Global Vitality Clinic اسك 4 باوند ب 3 ور يقنسو يلوثال بتليم دغمو بورچن يالك ادو تگنا بقن 3 گيزي يتمگبو يالا تچماري اكل بقات انكسكاسي بمنازلوت مدانيت بچارنا امگاگب يقنسالو انيا يمنلون كسمو واستنان ستوثالن يگوبنون Global Vitality Clinic ي لوين تام ميلش يما تاوقي نور يميلو يملوك املسن موسيقى سنتن تملسنال ملوكن سلا موسيقى اجيب ما نوي ملوكن اجيب بتام نامسغنالن ادماچوچاچن لمن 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 يميلو برنامجاچنن يتكتاتلاچو تگنيالاچو ني بسنتو قطاو نين كتكنيشاناچن كسوسنا غار بمهون يهن يحزب لسان يونه برنامج ያቀረብንላችሁ እንገኛለን መልካም ቆይታ ይሁንላችሁ አሽ አድማጮቻችን አድማጭ አለ መስመር ላይ ሄሎ አድማጫችን አድማጫችን ከየት ነው ማን ነበል የዘውትር አድማጫችን ማን ነበል ከየት ነው ሞታፍንጫው ስር ሆኖ ነው መደወልልህ አድማጫችን እንዴ ሞታፍንጫው ስር ምን ይሰራል سنت موت ميگباو سو ياله سنت موت ميگباو سو ياله لمن لمن انين بي يسامرر دنگت انت لمن ستل سما وي ادماچاچنا موت نو اندي موت افاف لنين يالكو يمن موت نو مياوروت اندي موت موت اندي አንተ እኮ ገና ወጣት ነህ ገና እኮ ወጣት ነህ አድማጫችን አንተ ከፊት ብዙ ተስፋ ያለህ ገና ወልደ ከብደ እኛ ያደረስንበት ደረጃ መደርስ እኮ ገና ምቦቀቅላ ነህ አይዞን ሰምን ልጆች አሉ ትውረት ምስጥ ነው ልልኳቸው ወይኔ መሞቴ ነው ለምን እኔ እንዴ ያመን ወይኔ ነው በርታ በርታ በል እንጂ ምን ሆነ አንተ ወንድ አይደለህም እንዴ ፊት አትስጥ አሁን ሞት ምን ይፈራል አንድ ነገር ልንገር ሞትን አትፍራ አትፍራ አው እንዴ ልፈስፈስ ስትል ነው ሞት የሚደፍር አድማጮች አድማጫችን አንድ የምስራች ልንገር እንደውም አንተ አትሞትም አትሞትም ምንድነው ማድረግ ያለብህ በልብ በሙሉነት አልሞትም ማለት አለብህ እስቲ አንድ ላይ ከኔ ጋር አልሞትም ትለኛለህ እቆጥርልሃለሁ ተዘጋጅ 1 2 3 አልሞትም አልሞትም አንዴ አልሞትም በል ሞት እንዴ ሞቷል አድማጮቻችን ወደሚቀጥለው ፕሮግራማችን ከመሄዳችን በፊት አንድ ሞቅ ያለ ቸብቸቦ ሰምተን እንመለሳለን ምንድነው ምንድነው ነገርኩት አይደለም እንዴ ያው እንግዲህ ስነ ስርዓት አቶም ተስኖት እንግዲህ እንዳንጣላ ቀናይ በሉ ያሉድም እኮ ነው ምለሽ አይ እንግዲህ በጉልበት ሻምላክ ረፉ ያሉድም እኮ አልኩሽ ግርብ አቶም ተስኖት በጉልበት ሻምላክ እንግዲህ እንዳይጣሉኝ ተነሱ አይ እንግዲህ ረፉ ስለማሉድ እኮ አሉድ ይሄን ወገቤ ነው ሸወሸኝ እራሴን ፈለጠኝ የሚሉት ከየት የመጣ ይመስሎታል ድርቀት እኮ ነው ታዲያ ነው ምን ላድርግ በፀሐይ አይንከውከው ውስሎት አርፎ አይቀመጡ እና ወይ አሁን ደሞ ተነስተው ቂቤ አልወድም እኮ ነው ሁሉ ወደ ይቻላል እሺ ተነሱ ይልብል እነሱ በቃ ውጭሩ ጣም በቃ በቃ ቤት ስቁጭ ነው ሙሉ ኮሶፋው ላይ ማለሳ በቃ ሽባክ ስለቁል በተሻምላው ተናገረ አልፈልኩም እሰይ እሰይ
በቃ እፈይ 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 በመጨረሻም ተሳካ አባዬ አባ አባዬ መርቀኝ መርቀሽኝ አባዬ መርቀኝ ልጅህን ባርከሽኝው ترس كقول متلا ترس النسا ما با قال مركني على النسا قني غري حبت غودانا لا يترمد نو غري اندي كتلي مركني ابا مركني ها ابا تولو يمرقوتنا قيبيو لقباوت ودي قومي سايو سران كون يالني اي مسلوتم اندي اني ماشي مرق مالكو كن مرق بت مكنياتن الغباي مندنو اه من مساله ابا يولا كالجنه يجمرو سالمو ينبرو حلمي تساك يراسين يفطرا وطيت لاغري ما بركت بت كان درس يمتلون بلنا قبيو لقباچ هاغري هاي واي مهور اندليلا طولو يا ايت يا بررو يتوهان مچاوچا ستون مايت وست وستون اندبرن في بلاني نوره اونت نو زرافوندو هاديا ይሄ ቁጭት ያንገበገበው በሁሉ ዘንድ የተናቀው ልጇ ዛሬ አለሁልሽ ሊላት አፉን ከፈተ። ተመቸረሽም ወጥከን ከፍታፍ መሆኑን አወቀው። ምንድን ለሀገሬ ብሎም ለመላው ጥቁር አፍሪካ የሰላም እንቅልፍ የሚያጎናጽፍ የፈጠራው ጥይት ሞሎቀን ወደ ፍሬ ነበር ለመጣለ ነው አባ እዛው እዛው አይት በረሮ ትንኝ ነፍሳትን ድምጥ ማጣቸውን ከነምንጅላታቸው የሚያጠፋ አራታባ እና እንዲስታን ባርከ ነበርው አይ ተገለህ ነው አባ አባ መጨረሻውን ሳታቃ ተፍረድ እሺ ምንድነው መጨረሻው ምንም አልገባኝ አሰገድ እንዴ በቀላሉ የሚገባ ጉዳይ አይደለም እኔ ግን እንዲገባሽ አድርጌ አብራርቼ ነገርኩህ በልፈጠን በትስራ አለብኝ ባጭሩ አይጥና በረሮ መግደያ መርዝ ነው የሰራሁት በቃ ምኑ የፈጠራው ጥይቴን ማጣጣላችሁ ነው ገበያ ሁሉ እሱ ነው አንተን ምን አስቸገረ ብዬ ነው እህ አማሽ ሞንሙኖ እኮ ነው የሚገላቸው እህ ታት እንደው ፋሲል በነገራችን ላይ ለመሞከሪያ የምትሆነኝ አይጥ ፍላጣው በቀጥታ ባለ ድርሻ አካል በሆነቹ በበረሩ ላይ ነው መርምሬ ነው ቀድሞንስ እኔ ቤት ውስጥ ይያለው አይጥ እዚህ ቤት ሊፈነጭ በቤት አያዝ ማለት ነው ሞከሪያም ይሆን እንደምናለ አንድ ለናሙናም ይሆን ብታስቀሪ ምንም እንደዚህ አላፋም ነበር ለማንኛውም ይሆን እሺ ልጅ ሙሉቀን ማንን በልህ በረሮ ገዳይ አይጥ ገዳይ ማንን በልህ እንደዚህ እንደቀላላትዩ መርዝን ይሄን ከባድ ነገር ነው የሰራው ለመሆኑ ለምንድን ነው ትገላችሁ አይጦቹ ነው በረሮቹ እነቱን ለምን ነበር ይበላል ጥሩ ጥያቄ ነው መልሷለሁ መልሷለሁ ቅድም ቀኝ ግሬ የት ነበር ነው አልከኝ ሀብት ጎዳና ላይ ለምን ታይከኝ ሰው እንዳውስ በብዬ ነው ሄደ ቶሎ ብለ መልሰው ሳቃችሁ ሳቃችሁ ግደል እኔ ደግሞ በዚህ የምርምር ውጤት ወደ ላይ ካልተተኮስኩበት እኔ ሙሉ ቀን አይደለምና ሙሉ ቀን መጀመሪያ ልብስን ባጓው ተኩስ መለስ ብትጀምራሽ ይሄ
ይገባል ነይ ቀብልሽ በመዲናዋ አይን የሆኑ ቦታዎች ላይ ግንባታቸው 100% የተጠናቀቀ ጥቂት ቤቶች ለሽያጭ አቅርበናል። አሁኑኑ እጅ በእጅ ይረከቡ። ለበለጠ መረጃ በ6100 ይደውሉልን። ኖ ሪል ስቴት ያልገነባነውን አንሸጥም። የዲሂዊ የፊት ቆዳ መንከባከቢያ ምርቶችን ይተዋወቋቸው። ለኔ ሁሌም ምርጫዬ ነው። ፊቴ ላይ አስቸግሩ የነበሩት ቡግሮችን አጥፍቶልኛል። ፊቴ ላይ የነበረውን ማዲያ አጥፍቶልኛል። የዲሂዊ ቤተሰብን ሳሪውኑ ይቀላቀሉ። ዲሂዊ እርግጠኛንሽ ግን ሰው ሆስ ሲገባ ይሞታል? ለምን አይሞትም? ሰው የብስ ፍጡር አይደል እንዴ? አሳ ስንጥብ ስላለው ነው። ሰው ግን ስንጥብ የለው። ተማሪ ፊት ይሳቅብኝና አለቅሽ። ሄኖክ ግን ለምን ነው ትምህርት ቤት የምትሄደው? ለማር ነው። ታዲያ ጥያቄ ካለ ህዝብ አስተማሪን ጠይቃት መጣ? ምን ነካሽ? ምን ሆነሻል? እማይጋባው ደደብ ልታስቢኝ? ጥያቄ መጠየቅ እኮ ሰነፍ አያስብልም። እኛ ክፍል ግን ያስብልም። ቆይ ግን እርግጠኛ ነሽ ግን ሰው ሆስ ሲገባ ይሞታል? አይመለከተኝም። ግባና ሞክረው። አንዴክ ሲግባብኝና አለቅሽ። እናንተ ስካውን አልጨረሳችሁም? እኛ እኮ ጨርሰናል። አንተ ነው የምንጠብቀው። ታዲያ ምንጠብቃላችሁ? ወጣ ሙሌ እ አሳ መተንፈስ ይችላል? እንዴት አይችልም? በምን ነው የሚተነፍሰው? በትንፋሹ ነው። ሌላ በምን ይተነፍሳል? ሰው ውስጥ ሆስ መኖር ይችላል? ኦ እኔ አሁን ጊዜ የለኝ። እዛው አስተማሪ ነው ደስ ጠይቃለሁ። አሁን ውጣ። እንዴ ጥለስ ጥለይ ማነው? ጥለይ ነዋ። ጃን ጥለይ ወይኔ ሙልቀል ምን ይዘጋችኋል? ጥለይስ እያልኳችሁ እኮ ነው። እኛ አላየንም። እዚህ ቤት ውስጥ ከእናንተ ውጭ ማንም የለም። ጥለይን ውለዶት ውለዶት ጥለይን ካላመንክ ፍትሽ። ምን አለበት ብትፈልጉልኝ። አጎታችሁ አይደለሁ? አባታችሁ መኪና ጠፋብኝ ቢላችሁ ዝም ብላችሁ ነው የምታዩት? ወይኔ ሙልቀል ግድ የለም። ጥላ ብሄድ ጥላ ይተካል። ግን እንደዚህ ተናንቀን ምን ዘልቅ አይመስልኝም። አሁን ምን ተፈጠላችሁ? ደህና ውጡ እንጂ። ወይኔ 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 ጥላይ ወይኔ ጥላይ ወይኔ ጥላይ ጥላይ ጠፍቶ ማን ዘልቅ። Yelo tamelelesh yelo tamelelesh yematakinewre la kandichakainesh aunt mik marine ore la teretemeche እንትን ቤዜማ የሄል መንጀራነሽ ኡ ምንድነው? አረ ሸፈር የሄል መንጀራነሽ ምንድነው? በረሮ በረሮ ነው የሚለው።
በረበት ቀምሽማ ቆሙ La ra ra ri da dam Ye ba er wa shefe مستين ما هبرأي ميدياو درغتس من اندوال مجم هاي مرون يمزاريس لايف يقدل لايف يموتل اهنه چنان قوت نومي هونو قدي سمينا تانسو اي بال يشاكلو بات لازم تنجرا هونو مشين قطاو ماشي بسنتو قطا قطاو جغو قطاو بسنتو غازيتنيا يا بسنتو قطاو ماشي بسنتو نسقاي بسنتو نبدل بس موتن تنانقو دل يرتاو غازيتنيا موتوي موغيا هوديت نو موتن غرورو لغرورو انت قاي غرورو لغرورو ثنانقو يگد يمتنفش اكل شجروج شجر ادن دي سنتي Wait, Now we just ask for a thing. Where you? In the Narako. Huh? In the Narako. In the Narako. No. فتراي نيل الله فتراو لا بين يبلو ነሽ ዳድ እንዴት ነው በቦሌ ጊፍትስ ሙክትበክ ዶሮ ኬክና ቡና ልከላችኋለሁ መልካም በዓል አለ እሰየኔ ልጅ ይባረክ ዛሬውን boleygifts.com በመግባት የወዳጆ የቤተሰቦ ደስታ ምንጭ ብርሃን ባንክን ምን ለየት ያደርጋል ሁልጊዜም የደንበኞችን ፍላጎት ያማከሉ መፍትሄዎች ማቅረብ በላቀ ታማኝነትና በአቀኝነት አገልግሎት መስጠት
ሁል ጊዜም ዘመን ያጆራ አዲስ አሳዎች ማፍለቁ ልዩና ተመራጭ አለ። አባዬ ቂቤ መቀባት በጣም ጥሩ ነው። ይሄው ሞተል ቂቤም ትርጉም አገኘ ማለት ነው። አንጀቴ ቂቤ ጠጣ ሲሉ አበውለካ ባናታቸው ገብቶ ነው። አረ ምን ይሻላል አባዬ? ወይ ሆስፒታል እንውሰደው ይሆን? ትንሽ ረጋ በይ እስቲ ትንሽ እንጠብቀው። ባትለፉ ነው የሚሻለው። አይደንም ከባድ ነገር ነው ይበላል። ካንተም ብሶ ታማርታለህ እንዴ? ማማርት አይደለም ተለማይድን። ይሉት እኔ ምን አርግቲኛለሽ? አንዴ ከላይ ባርኩ ፈጠኝ ነው ምን ላርገው? ምን ላርገው? ተረስና ማከሻውን ስራ ላርገው ይላል እንዴ ደግሞ? አባዬ ወጥ ነው መመለሻ ማርከሻ ሚሉ። ቆይ ለበረሩና ለአይጥ እንደሰራው ተረሳችሁት እንዴ? ሙሉ ቀን አሁን ምን እንዳበላው ተናገርና ቢያንስ ለዶክተሮቹ እንነግራቸዋለን። ዶክተሮቹ? አዎ። ይሄ ሬሳ ከዚህ ቤት ከወጣ ከኔ ጋር ነው ጸብ። ውርድ ከራ ሬሳ ይቅርታ፣ የበሰንቱ አስክሬን ለማለት ፈልጌ ነው። አሁን ወሬው ተውና ከምን ከምን እንደሰራው ንገረን ንገረን ቶሎ። ወይል እንግዲህ ሙሉ ቀን ያበዛዋል መሰለህ? ማስታውሶ ነው ምነግራችሁ። ያው ትንሽ ይከብዳል እንዴ? ያው ምርምርም አይደል የሰው ተከበለሽ ባለ ማስታውሶ ያ ትዝ ምለኝ አትላለ እንዴ? ቶሎ ተናገር ቶሎ። እሺ እንግዲህ አንድ ማንኪያ የጥንዚዛ ቋንጣ፣ አንድ የጉንዳን የኋላ እግር፣ ሶስት የተፈጩ በረሮች፣ ሁለት ማንኪያ ማር። ከዛ አንተ ከበረሮ ነው የበረሮ መርዝ የምትሰራው? ይሩቴ እሾህን በሾህ ይለላቡ። ይሩቴ ይሄ ነገር ማሆን ተነሽና ሆስፒታል ይሰር። በጋምላክ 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 በጋምላክ። ሬሳዬን ተራምዳችሁ ነው? ይሄ ሬሳ ከዚህ ቤት ነው የሚወጣው? ታዲያ እዚህ ቁጭ ብለን ሞቱን እንጠብቅ እና በመርፌ ከደም ውስጥ መርዜን አውጥተው እንዲከብሩበት ነው የምንወጥሽ? ማን ነው ያንተ መርዝ የሚወስደው? ያይምሮ ፈጠራይ ሳይረጋገጥ ማንም ሰው ከዚህ ቤት አይወጣ። ለን ጣር ጣር ነው እኮ በረሮን ከመሞቷ በፊት ልክ እንደ መስዬ ብላ ነበር። አታረጉ በስዬ አታረጉ። እንዴ ማን ይቀላለድን በስዬ? ምንድነው? ኡፍ ወይ መተንፈስ አቆም። እኔ ደግሞ ምን አጉድዬበት ነው ብዬ በጣም ጨንቆኝ ነበረ። ኡፍ መርዙ በስንት ደቂቃ ነው የሚሰራው? ይሄን አታውቅም? በረሯ ለአራት ደቂቃ ተንገዳገደች። በአምስተኛው ልክ እንደ በስዬ አለችና ጠብ አለች። ዋናው ሰው በስንት ደቂቃ ይገላል ነው ተባልከው? የበረሮውን አምስት ደቂቃ በሰው ምታዋ። እናት ከን ይመታልኝ ሰሉጣ። ወይኔ የምታስሙት፣ ወይኔ የምታስሙት። ወዴት መቼም እዚህ ቆመ ስትጃጃል አላይህም። አባዬ ቦርሳዬን ይዤ መጣሁ፣ ሆስፒታል እንሄዳለን። አትልፊ አባዬ፣ አትልፊ በላት። እማይሆን ነገር ከጤና ጋር ነህ ግን ምን ነው አልመስልም። ብር ብቃጥሮ ሳልቀምስ እንዴት ነው የምሰራው? ሞኝ ነህ እንዴ? እውነትህን ነው? ቆይ እንዴት ነው የምታስበኝ አባ? ይስራ ይስራ ያላረጋገጥኩትን መርዝ እንካችሁ ብዬ ለወገን የምሰጥ ጨካኝ ታደርገኛለህ? በበረሮ ላይ ሞክሬያለሁ አላከኝም ነበር? ታዲያ ለምን ነው የምትክር? በረሮ ሌላ ሰው ሌላ። አንድ ማንኪያ ቀመስኩለት ጧ አርጎ አስተኝ። ደሜ ኦ ስለሆነ ይመስለኛል። እርትዬ ነቃ መሰለኝ። ነቃለሽ እርትዬ?
ناي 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 በኔ ለመዱትን አላርፍ ብለ በረገዱና ሳረፉልሽ ሙሌ ሙሌ አለልኝ አረ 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 ምንድነው በህልም በህልም በረሮ እንትን ስጠብቃየው በረሮ ስነዳ ሳግድ ነው ያየሁት በረሮ እንዴ ማጉዳ ሰራኝ ወይ ያንተ ነበር እንዴ እሱን ተወበስ የዝም ብሎ እየቀባጠረ ነው ነቃ እንዴ በዛው ቀራለው እንዴ እንዴት አልነቀም አተረጉ በስ ያተረጉ ምኑን ተከመርዛ ብርቶ ገሎ ነበር ለምን ተነሳ ብሎ ነው ተጨቀጨቀ አልገባኝም ሙቼ ነበር እንዴ አረ ምንስ ያልመስኩ ጦሱን እሩት ያደብቅኝ ሙቼ ተነስቼ ማር አልሞትክም በስ ታዲያ ምን ሆኜ ነው በቃ ፌንት ሰርተህ ነው እኮ ያው እኮ ነው ያው እኮ ነው ሞቶ መነሳት ማለት እኮ ነው በስተመጨረሻ ሞተን ድል አድርገ ተነሳ ታምረኛው ጋዜጠኛ ውይ አሁን አሁን በረሮ ህይወቴ ቢሩ ተበረሮ ወይ ያ ተማማ ደግሞ ዘላለ ወይ ተበረሮ ፈራው ህይወቴ በረሮ አምነቃች የበረሮ ማስተኛ ነበር ለቀመምከው ወደ እኔ እየመጣች ነው ኩሎ በረሮ ነው አዝቼው ነው እንዴ ቀድም እየጮኩት እኮ ነው ይሩቲ ተናገራ ምን ይዘጋል ተናገር እንጂ ቀድም ካልተናገርኩ ያክስ ትፎልላል ነበር ተናገር ማን ያሳየ ስናብሉ ስራ አጣው ስለው ዩቲዩብ ላይ ቤት ቁጭ ብለ ምን ስራ አለ ብሎ የሚያዩት ለለሞኑ ከምን እንደ ሰራውት ነው ያልከው መመሪያው እንግሊዝኛ ስለሆነ ብዙም አልገባኝም ግን ሲመስለኝ በቅርብ ከመታገኙትና ኮዳደቁ ነገሮች ነው ያሉት እኔ ግን የአባውን ዘይ ተከትዬ የራሴንም ፈጠራ ጨምሬበት ነው ፈረው ነው ወዳደቀ ድምጭ ጮኩት ኮን ይሩት ነገርከ እና ወዳደቀ ነገር ነው ለኔ ለኔ ልትገለኝ የነበረው ወዳደቀ ነገር ግን እኮ አሁንም አልከሰልኩም እንዴ በረሮንም ሆነ አይጥን ከመግደል ማስተኛት ያሻልም አባ የበረሮዋን ምርጫን ያለቀ ለምን በረሮዋን ጠይቀት እኮ ለምን እንደው አንተ በረሮቹ ማስተኛት ይፈልከው ለምን እንደው በረሮቹ ማስተኛት ይፈልከው ይጠይቀኝ ታው አንተ ልጅራፍ ብያለሁ ሄኒ አማ ከማላችሁ ጭን አባቴ ልኮ ገሎት ነበር ሰየኔ ደመላሽ ሂድ በለው አፍንጫው ይሄ ምን ነበር ጣላሎችም ይሏቸው ሶላቶ አዎ ይሄ አረ በደንብ ንገሩት እንጂ አስረጁ ይሩት ሄኒ እየተረጋጋ ይኸው ላስቡት እኮ አይደለም በስተት ነው አማ ይፈሰሰው ይለቀማል አባቴ ልኮ ገሎት ነበር ሄኒ ይታፈሳል ወይ ነው አንተ አታርምም ይያለው እንዴ አታርም ዘራፍ አታርመው በረሮም ሰላቶ ደ በስንቱ ቢሞት ይተካል በሌላ በስንቱ ቢሞት ይተካል ለምረው ቢሞት ምን ችግር አለ አባዬ በግጥም ላይ ቢሞት እንዴ በግጥምም በበረዝም ቢሞት አልፈልግ ምን ይላል ይልቀማ ደሞ አንተ ብሎ ደመኛሽ ይሩቴ ገባች በልተነስ አዝናናችሁ አይደለ እኔ ችኮ እሺ በረሮ
لا انت مش على حالك يا مدرو كروتي ابيت جيتاي من درجات قمت يكرتا جيتاي ليلوچ انغدوچ አሉብኝ የመጡበትን ጉዳይ ይንገሩኝ ባቆ لما قمتكو ብዙ ጊዜ አፈጅም قمت يكرتا جيتاي የመጡበትን ማይነግሩኝ ከሆነ ባቆትን ከመስኮት ዞር ይበሉልኝ እንኳን ደሳለ ባምላክ ወደ ጉዳይ ይሄው ረፍተ ምን ሰላማዊ እንቅልፍ አልገባኝም لا انسساتنا لنسسات كالين تلك اكبروتنا فكره تنسى ايتنا بررون كمنجلاچو بنستجنياچو يميل حساب متالنينا يسراوت مرز مرز ديكرتا مالته ماستنيا مرز انا من نرداو يا امرو فطرا مبتين نتارغغطو لينو ليلوچاچو كسا كمسا بوالا نو كمسا بوالا ايو سما ايو اچين مداني ليلا بوتا غبايا لا ليهاتنا خبار شجر نا ميفطرو عندي ليلا بوتا ليلا غبايا لا ليهون هين نغر متفو بوتا نو من دارفو نغرو